ሰላም የተከበራችሁ ቤተሰቦቼ እንዴት ናችሁልኝ በዛሬ ቪዲዮ ላይ ከብዙዎቻችሁ ተነሳልኝ ጥያቄ አለ በዛ ዙሪያ ላይ እጅግ ጠቃሚ ምክሮችን ሐሳቦችን አነሳለሁ የሴቶችን ሳቢነት ተወዳጅነት እንስታዊ ውበታቸውን እንስታዊ ማንነታቸውን በተቃራኒ ጾታ ፊት ሊሆን ይችላል በጓደኞች ፊት ሊሆን ይችላል የመወደድ ባህሪያቸውን ስብዕናቸውን ወደ ኋላ የሚጎትት አንቆ የሚይዝ የሚገል መጥፎ ነገሮችን እናያለን ከነዚህ ነገሮች በተቻላችሁ አቅም መራቅ ያስፈልጋል እነዚህ ነገሮች ወደ እናንተ በተለያየ መንገድ ሊመጡ ይችላል ያንዳንዱን እናያለን ምትጠቀሙበት ጠቃሚ ሐሳቦችን ምታገኙበት ቪዲዮ ነው ብዙ እህቶች በተቃራኒ ጾታ ፊት በሰዎች ፊት ተወዳጅነት ለማጣት በራስ መተማመናቸው ለመውረዱ ዋነኛ ምክንያቶች ናቸው እየሰማችሁ ላይክ ማድረጋችሁን ለሌሎች ሰዎች ሼር ማድረጋችሁን አትዘንጉ ጠቃሚ ሐሳብ ስለሆነ ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች የዶክተር ዳን ይባላሉ ስናምሩና የስራተ ጾታ ኤክስፐርት ነኝ የመጀመሪያው ለተጠነቀቁት ከሚገባው ተፈላጊነታችሁን ሳቢነታችሁን አንቆ ከሚይዝ ከሚገል ነገር መካከለ የመጀመሪያው ማህበራዊ ገጾች ናቸው ማህበራዊ ገጾች እንዴት እንደሚገሉኝ ማህበራዊ ገጾች ተፈላጊነታቸውን ተወዳጅነታቸውን ከሚገሉበት መንገድ መካከል ዋነኛው ስለ ተወዳጅነት ስለ ውበት ስለ ሴት ልጅ እንስታዊ ውበቶች ያላችሁን አመለካከት ጤናማ ባልሆነ መንገድ እንድትተረጉሙና ማየት ያለባችሁን አንግልና አቅጣጫ እንድትስቡ ያረጋችኋል ብዙዎች ማህበራዊ ገጽ ላይ የሚያዩት ነገር አለ ቆንጆ ማለት አንድ ሴት ሳቢናት ብለን ምንጠራው ቆንጆናት ብለን ምንጠራው እነዚህ መስፈርቶችን ስታሟላ ነው የሚል አመለካከት ይፈጠራል ያ ነገር ውስጣችሁ ላይ የዳበረ ሲሄድ ሰው ስትሆኑ ደሞ ጉድለት አለ አንድ ሴት ሳቢ ለመሆኗ መገለጫው ቁመቷ አይደለም አንድ ሴት ልጅ ሳቢናት ምንላት በቁመቷ ከሆነ ቁመታቸው አነሳሉ ሴቶች ሳቢ አይደሉም ማለት ነው አንድ ሴት በውፍረቷ ከሆነ ሳቢ ምናረጋት ቀጭን ሴቶች ሳቢ ላይ ሆኑ ነው ማለት ነው ማብራሪያ ሚዲያ ላይ የሚነሱ ሐሳቦች ስለ ሴት ልጅ ውበትና ስለ ሴት ልጅ ቁንጅና የሚነሱ ሐሳቦች ግላዊ ሐሳቦች ናቸው እንጂ እውነታዎች አይደሉም ማብራሪያ ሚዲያ ላይ መሰሙት ነገር አጣርቶ አለማይትና በዛ አቅጣጫ መሄድ ትክክለኛው ሴት ልጅ ሳቢ እንድትሆን በተቃራኒ ጾታ ፊት በሰዎች ፊት ሳቢ እንድትሆን የሚያደርጋት እውነተኛው ማንነት ምንድነው የሚለውን በትክክል እንዳትገነዘቡ ያረጋችኋል ሳቢናት ምንላት በእነዚህ መንገድ ነው ወገቧ 8 ቁጥር ሲሆን ዳሌዋ ሲሰፋ ቁመቷ ሲረዝም ጸጉሯ እንደ ሐር ይረዘመ ሲሆን ይሄ ከሆነ ሳቢነት ማለት ለእናንተ ያን ሙሉ አማልቶ መገኘት የሚቻል ነገር አይደለም ግልጽ ነው ልፋትም ይጠይቃል በዛ አቅጣጫ ሰጣዩት በተፈጥሮ የተሰጣችሁ ሳቢ የሚያረጋችሁን እንስታዊ ውበታችሁን እንዳታዩ ያረጋችኋል በራሳችሁ እንድታፍሩ ያረጋችኋል በሰዎች ፊት ሳቢ ነኝ የሚል አመለካከት እምነት እንዳይኖራችሁ ያደርጋል ማህበራዊ ገጽ ትልቅ ተጽዕኖ አለው ማህበራዊ ገጽ ላይ የሚነሱ ስለ ቁንጅና ስለ ውበት የሚነሱ ሐሳቦች ግላዊ አመለካከቶች ናቸው እንጂ እውነታዎች አይደሉም ከዛ አንፃር ልትረዱት ተገነዘቡ ይገባል አንድ ሰው ከመሬት ተነስቶ አንድን ሴት ውብ የሚያረጋት የመቀመጫዋ ስፋት ነው ስላለ ሁሉም ሰው በዛ ይስማማል ማለት አይደለም ሁላችንም እንደ ጾታችን እንዳደግንበት ባህል እንደ ማህበረሰባችን የሚኖርን አመለካከት ይለያል ከዚህ ለትርቁ ይገባል የመጀመሪያው ምክንያት ይሄ ነው ሁለተኛው ከሚንቃችሁ ከማያከብራችሁ ከሚያወርዳችሁ ተቃራኒ ጾታ ጋር በፍቅር ውስጥ መቆየት ዓለም አክበር ማለት በብዙ አይነት መንገድ ሊታይ ይችላል በዛሬው ሐሳብ ላይ ምንናየው ዓለም አክበር የናንተን ተፈጥሯዊ ውበቶች እንስታዊ ውበቶች ዓለም አክበር አንቺ ከኔ ጋር ያለሽው ከኔ ጋር ብርሽ ይቀጥልሽው እኔ ስለፈለኩ ነው እንጂ ከኔ ጋር የሚያስቀድሽ ከኔ ጋር የሚያስሆንሽ አካላዊ ውበት ኖርሽ አይደለም ከሚላችሁ ሰው ጋር አብሮ መቀጠል በዚህ አይነት አመለካከት ውስጥ አምናችሁ ከቀጠላችሁ ሌሎች ሰዎች እንኳን ሲያዩዋችሁ በእነሱ ፊት ሳቢና ማራኪያ ተሆኑ ከዚህ ፊቱም ይያችኋለሁ ቀድማችሁ እናንተ በራሳችሁ ካላመናችሁ ባላችሁ በተሰጣችሁ ተፈጥሯዊ ገጽታዎች ከነሱ ጋር ካልተስማማችሁ በምንም አይነት መንገድ ሌሎች ሰዎች እንዲስማሙ ማድረግ አትችሉ አብራችሁ ያለው ሰው ያላችሁን አካላዊ ውበት ማከብርላችሁ ከሆነ ያን ያነሳ ምንቃችሁ ከሆነ ያን ያነሳ ከሱ ጋር መሆናችሁ ከሱ ፍላጎት የመጣ እንጂ ምትገቡት ስለሆናችሁ እንዳልሆነ አመለካከት የሚፈጥር ከሆነ እኔ ማንኛውም አይነት ሴት ማግኘት ይችላል ካንቺ የተሻልኩ ነኝ ቆንጆ ነኝ ከሚል ግለሰብ ጋር አብሮ መቀጠል ሁለተኛው በሰዎች ፊት ሳቢ እንዳትሆኑ የሚያረጋችሁ ምክንያት ነው ብዙዎች ከእንዲያነሱ ጋር ያሉ ሴቶች ሌሎች ሰዎች እንኳን ከነሱ ጋር ለመሆን ፍላጎት አይኖራቸው እንደሞ አብዛኛው ጊዜ ምርጫዎቻቸው በጣም ይጠበቡ ናቸው ሌሎች ተቃራኒ ጾታዎች ሊቀርቧቸው አይፈልጉም እነዛ ተቃራኒ ጾታዎች ቀርቧቸው ውስጣቸውን ካላዩ በስተቀር ለምንድነው እነዚህ ሴቶች ቀርቦ በተሰጣቸው ተፈጥሯዊ ህይወቶች የተማመኑ አይደሉም መተማመን ማለት እኮ መንከባከብን ያላችሁን ተፈጥሯዊ ህይወት ማድነቅን በሰዎች ፊት በእነዛ ተፈጥሯዊ ህይወቶች አምሮና ደምቆ ለመታየት መፈለግን መፍቀድን ይጠይቃል ያን ነገር ስለሚያሳጣችሁ ነው ሶስተኛ መልካም የሚመስሉ ግን ውስጣቸው በጣም መጥፎ ነገሮችን ያዘሉ አስተያየቶች እነዚህ አስተያየቶች ከብዙ ሰው ሊመጣ ይችላል ከጓደኛ ሊመጣ ይችላል ከቤተሰብም ሊመጣ ይችላል ውስጥን የሚጎዳ እንከንን የሚያነሳ ማለት ነው አንቺኮ እንደዚህ ነሽ አንቺኮ ይሄ እንደዚህ ባይሆን ኖሮ እንደዚህ ነበርሽ አንቺኮ አፍንጫሽ መኮሮኒ ባይሆን ኖሮ ቆንጆ ነበርሽ አይነት መልካም የሚመስሉ ግን ውስጣቸው እናንተን የመውደድ ባህሪ ያላቸው ማውረድ የሚችሉ አስተያየቶች ከነዚህ ሰዎች ራቁ አንዳንድ ሰዎች ጋር ስትሄዱ እነሱ እየመከሯችሁ ነው የሚመስላችሁ ግን ከምክሩ በኋላ የሚኖራችሁ ስሜት መልካም አይደለም አንድ ነገር ምክር ብለን እንጠራው ከምክሩ በኋላ የማነጽ የመገንባት የማስተካከል ባህሪና ማንነት ስብዕና ካለው ነው ከምክር በኋላ የምትበሳጩ ከሆነ በራሳችሁ ያላችሁ እምነት የሚወርድ ከሆነ ምትሸማቀቁ ከሆነ ይምክር አልነበረም ማለት ነው ምክር የሚመስል ነገር ግን ውስጡ መጥፎ ተንኮልን ያዘለ ሐሳብ ነበር አስምሩበት ምክር ማለት የሚያንጽ የሚያስተምር የሚገነባ ነገር ነው ከተመከራችሁ በኋላ ካልተገነባችሁ ካልታነጻችሁ ካልተለወጣችሁ ይሄ ነገር ምክር አልነበረም ማለት ነው ውስጡ የነበረው ነገር ተንኮል ነበር አንዳንድ ሰዎች አስበውበት ይሄን ሐሳብ ላይ አመጡ ይችላል እነዚህ ሰዎችን ወይ ማስጠንቀቅ ነው ወይም ደግሞ መራቅ ነው የምትችሉት ከነዚህ ሰዎች ጋር አብራችሁ በሆናችሁ ቁጥር ይበልጥ እየወረዳችሁ ነው የምትሄዱት አራተኛ ውበትን ምትለኩበት ምትገልጹበት መንገድ ውበት ማለት አካላዊ ነገር ብቻ አይደለም ውበት ማለት አካላዊ ነገር ብቻ ቢሆን ኖሮ ምንዳያቸው እጅግ በጣም ቆንጆ የሆኑ ሴቶች ያለበላ አይቀሩም ነበር መልካም ትዳር ይኖራቸው ነበር ትዳር ውስጥ ገብቶ አይፋቱም ነበር መልካም ብለን ምንጠራት ቆንጆናት ብለን ምንጠራት ሴት ትዳር ውስጥ ገብታ ስትፋታ እናያለን እቺ ሴት በትክክል የውበት መገለጫዋ እሷ ከነበረች ከባላው ጋር ተፋታም ነበር ውበት አካላዊ ነገር ብቻ አይደለም ብዙ ቆንጆ ብለን ምናያቸው ሴቶች ብቻቸውን የቀሩበት ሌሎች ምክንያቶች ቢኖሩም ሌላኛው ምክንያት ግን ውበት አካላዊ ነገር ብቻ ስላልሆነ ነው ስለ ውበት ያላችሁ አመለካከት ይቀየር ውበት አካላዊ ነገር አይደለም ሁሉም ሰው የሚጎድል ነገር አለው ግን ያ የጎደለው ነገር ሚስተካከል በተፈጥሮ አብሮ ያን ማስተካከል ምንችልበት የተሰጠን ተፈጥሯዊ ስጦታዎች አሉ ጸጉሩሽ ማምር ሊሆን ይችላል ማለት ረጅም ላይሆን ይችላል ቆንጆ ላይሆን ይችላል ስስ ላይሆን ይችላል ግን ያን ማካካስ የሚችል መልካም ፈገግታልሽ ውበታችሁን ምትለኩበትን ሚዛን ለዩ ቀደምም ብያለሁ ማህበራዊ ሚዲያ እንዳይሆን ውበታችሁን ሚለካው ያኔ ከባድ ነው የሚሆነው እየወረዳችሁ ነው የምትሄዱት ማህበራዊ ሚዲያ ላይ ሄዳችሁ ቆንጆ ሴት ማለት ምን ማለት ነው ብላችሁ ሰርች ማድረግ ይሄ ጤናማ አይደለም እዛ ላይ መልስ ልታገኙ አትችሉም አምስተኛው ሐሳብን ለመስጠት አለመድፈር መፍራት ሐሳብን አስተያየትን ለመስጠት መፍራትና አለመድፈር ይሄ በራሱ ሰዎችን በሰዎች ፊት ያላቸውን ተወዳጅነት የማውረድ አቅም አለ ሐሳብን ደፍሮ መስጠት አስተያየትን ደፍሮ መስጠት የተሰማችሁ ነገር ደፍሮ ለመናገር አቅምና ብርታት መኖር በሰዎች ፊት ተወዳጅነትን ይሰጣችኋል በራሳችሁ ያለውን መተማመን ይነግራል በራስ መተማመን ነው በተናጎልቶ ላይ ያወጣ የሚችለው በሰዎች ፊት በጓደኞች ፊት በቤተሰቦች ፊት ሐሳብን ለመስጠት አስተያየትን ለመስጠት መድፈር መቻል አለባችሁ ሰዎች እናንተ ልታወሩ ስትጀምሩ እናንተ ከመፍራታችሁ ተነሳ ምን ልታወራ ነው ብለው ሊስቁባችሁ አይገባም አሁን ምን አይነት ሐሳብ ልትሰጥ ነው ብለው ሊስቁባችሁ ሊያፈዙባችሁ አይገባም በተቻላችሁ አቅም ሐሳባችሁን በነፃነት ስጡ ማለት ግን ውስጣችሁ እስኪታይ ድረስ መለፍለፍ ማለት ግን አይደለም የተቆጠበ ግን ደግሞ ውስጥን ማንነትን ፍላጎትን ለመግለጽ ሚችል ንግግር ሚችል ሐሳብ ሰጭነት በውስጣችሁ ሊኖር ይገባል ስድስተኛውና የመጨረሻው የዋህነታችሁ ገደብ ይኖረው የዋህነት ገደብ ከሌለው ሰዎች ጤናማዋን ሆነ መንገድ ሊተረጉም ይችላሉ ያ ትርጉም ደግሞ በግልጽ ሲታይ እናንተ ቂል እንደሆናችሁ ይማሰብ ሞኝ እንደሆናችሁ ይማሰብ ነገሮችን የማገናዘብ አቅም እንኳን እንደሌላችሁ ምን እንደሚጎዳችሁ ምን እንደማይጎዳችሁ እስከማሰብ እስከማትችሉ ድረስ ማሰብ እስከማትችሉ ድረስ የሚدرس ንቀትን እንዳያመጣ የዋህነታችሁ ይገደብ መልካም ማድረግ ጥሩ ነው ግን ደግሞ የዋህነት ሊበዛ አይገባም ስትበደሉ ሰዎች እናንተ ጋር ያደርጉ ማይገባቸው ነገሮች ያደርጉ አይ የማለት አቅም ኑራችሁ ምክንያታዊ መሆን ግዴታ አስፈልጋለሁ በዛሬ ቪዲዮ ላይ ተቃሚ ሐሳቦችና ምክሮችን ባገኛችሁበት ተስፋ አደርጋለሁ በቀጣይ ባስተማሪ ቪዲዮ እስከምንገናኝ ቪዲዮ ላይክ ማድረጋችሁን ለሌሎች ሼር ማድረጋችሁን አትዘንጉ ወዳችኋለሁ አከብራችኋለሁ መልካም ጊዜ ይባይ